انت كالش مشتو بيتكلم مبراتو يدنقالو كواكبتو كزي بالي علىكم ووبي ووبي كراميل العالم من كنتي ليلى ر ر ر ما تزلش عارف موسيقى انا استاوسكي جون بيز انا استاوسكي يا جون بيز يا زتناوچو تزتا نو بتام دسمي توداج موسيقى توداج موسيقى نو باند موسيقى بتدغاغامي يسمانو يسمانو ما نراسو عينت سو نو نا بتام يات نو يطفاو يات نو يات نو የት ነው ለሚለው መልስ ዮናስ ስላገኘው ወደ ፕሮግራሙ እንሄድና እንመልከት የት ናቸው ይቀጥላል ልጠይቅ ስሜ ተፈጥሮሽ እንዴት ነው ብርቱካንሽ ወሎሚ በስል ብርቱካንሽ ጣፋጭነትሽ ወይንስ ሎሚ ነሽ አስደሳች ማዕዛሽ ملكشن دي تامرال اندبسل فوري بفتصم قانجونش العلو دفوري አውነት ነው በጣም ደስ ብሎናል ስላገኘነ እኔም ደስ ብሎኛል ማለት ያው የጅጅምሩን ያዩት ነበር በጣም ደስ ይላል ልክ ነው እንግዲህ ይሄ ኩዊክ ስኬች ነው የበለጠ እንግዲህ ባህሪ ሁን ለማምጣት ትንሽ ጊዜ ይፈልጋል እና ፋይናላይዝ አድርጌ በደም መጨረሻውን አሳያለሁ በደስታ ጆን እንግዲህ ከሙዚቃው ትንሽ ጠፋ ያልክ ይመስላል ምን ላይ ነው ያለው አሁን አንዳንድ እንግዲህ ምን ያው ነገር አለ ምናልባት ወደ ስዕሉ የሙሉ ጊዜ ሳሊ ይሆንክ ነው እውነት ነው በትክክል ገልጸዋል አሁን በተለይ ከመድረኮች እና ከናይት ክለብ በጣም ርቀ ያለው እንዳልከውም ዋናው ምክንያቱ አሁን ወደ ሙሉ ጊዜ ሳሊነት እየተሸጋገርኩ ነው በዚህ ምክንያት ነው የክለብ ህይወት ከረጅም ጊዜ በፊት ነው ያቆምኩት በርግጥ አሁንም አልፎ አልፎ ሲጠሩኝ እንደዚህ አጋጣሚ ሲኖር እንደዚህ በሳምንት አንድ ቀን ወይ ደግሞ በተለያየ ኦኬዥናል በሆኑ ጉዳዮች ላይ መድረክ ላይ ወጣለሁ ታያለሁ ከዛ ውጪ ግን እንደ ድሮ በየቀኑ ክለብ ውስጥ ማሳለፉ የለም ዛባላ ነው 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 ነው
ሰዎች ተወልደዋል በማያቸው ዛ ነገሮች በማያው ህይወት በማያው የላይፍ ስታይል ውስጥ አንዳንድ ጊዜ ጠንከር ያሉ የስላይዳዎችም ይመጣሉ። እንደዛ ነው ቀደምም እንዳልኩ ስዕልም እየሰራው ደግሞ የሙዚቃ የዜማ ሐሳብ የግጥም ሐሳብ ይመጣል። ነገር ግን በአንድ ጊዜ አሁን ክለብ እየሰራ አሁን ለምሳሌ ድሮ በመሰራበት ጊዜ በነበረው እስከ 10 እስከ 11 በየቀኑ ሰራ ነበር ድሮ 90ዎቹ ላይ እዛን ጊዜ አስቸጋሪ ነው ስዕሉን ለመስራት ለዛ ነው እስከ 11 ማለት ለሊት እንደዛ ነበር ድሮ የሚሰራው ይገርማል ይነጋል አዎ ይነጋል አሁን ፋልከን ናይት ክለብ እንደዛ ነበር ተባርታዴ ጥሩ ምግብ 90ዎቹ ስነው ሰራቸው የነበሩ ክለቦች የነበሩ ክለቦች ናቸው። በዛ አይነት ሁኔታ ውስጥ ስዕልን የፈጠራ ስራን ለማዋለድ ትንሽ ያስቸግራል። ለዛ ነው እኔም ከዛ የራኩበት ምክንያት እንጂ ይሄ ምንድነው ይሄን የምታስተካክለው ጊዜን በማስተካከል መደበኛ መሰራባቸው ጊዜያቶች በማስተካከል አንዱን ማሳጠር አለብህ አንደኛው ላይ ፎከስ ለማድረግ እንዴ ይሄን ይመስላል። መልካም ጆኒ እንግዲህ አንተን ያው በሙዚቃ ስራ በተለይ በክለብ ስራዎች ብዙ ሰዎች አውቀዋል ከዛ በተጨማሪ ደግሞ የከረሜላ በተለይ የሚለው ስራ ደግሞ 90ዎቹ ውስጥ በጣም ሂት ያደረገ አሁን ድረስ የሚደመጥ እንደውም የተለያዩ ቲክቶኮች ሁሉ አሁን ድረስ ይሰሩበታል እና ተመልካችን ለማስተዋወስ ጥቂት ውቤ ከረሜላን እስኪ እናንሳ ደስ ይለኛል። አዎ ይሄ ውቤ ከረሜላ ወይ በረሶ አንቺ ካለሽ ነው ግን በተለምዶ ውቤ ከረሜላ ነው እንግዲህ ሰው የሚያውቀው በዛ እና 96 በወጣው አልበም ውስጥ የተካተተ ነው ገበሬ የተሰኘ አንድ የመጀመሪያ አልበሜ 96 ነው ተው በማስተር ሳውንድ ሙዚቃ ቤት አማካኝነት አዘጋጁና አቀናባሪው ነፍሱን ይማረው ሙልጌታ አባተ ነበር። እና ይሄ ውቤ ከረሜላ የሚለው ስራ እንግዲህ ዜማው የኔ ነው ግጥሙ የሱ ነበር የሙልጌታ አባተ። እንግዲህ እዛ ላይ ደግሞ ፊቸሪንግ የተሳተፈው ያው ሳምቦት ነበር እና በወቅቱ እንግዲህ በጣም ነቅነቆ ነበር እንደምታውቀው እንዳልከውም እስካሁን ድረስ አሁን ያሉት ወጣት ህፃናት ልጆች አሁን ያለው ጄነሬሽን በአጠቃላይ በጣም ይሰራበታል። እኔ ሰዎች ይልኩልኛል ቲክቶክ ላይ በተለያየ መንገድ ይልኩልኛል እኔ ሊንኩን ሲልኩልኝ ገብቻ ያለው በጣም እገረማለሁ እንዴ እና እንዳልከው ዘመን ተሻግሯል ይሄ ስራ እናም እንደ ብራንድ ሆኖ ግድ የምትራበት ስራ ይሆናል ወላት ነው። አዎ ትንሽ እናሳውሰው ደስ ይለኝ ማለት ነው። እሺ አንቺ ካለሽ ፍቅር ነው ፍቅራችንም ሄው ነው እምነታችን እውነት ነው ህይወታችን ጣፋጭ ነው ውቤ ከረሜላ ቤላ ቤላ ከረሜላ መንገዳችን ቀና ነው ተስፋችንም ብሩህ ነው ሀሳባችን አንድ ነው መድረሻችን ፍቅር ነው ውቤ ከረሜላ ቤላ ቤላ ከረሜላ በጣም አሪፍ ነው። ዲጄ ማና ዲስኮ ኬ የሚያጫውተው ዲጄ ፋትሱ ዲጄ ፋትሱ አሁን እንኳን ቆየ መስል ከአንድ ከሁለት ዓመት በፊት እንገናኝ ነበር። ይህንንም ስራ ደግመን የመሰራት ቅድና ሀሳብ ነበረን ግን በተለያየ ምክንያት ዘገየ። እስኪ እሱን እንኳን እስኪ ወደፊት አንድ ደረጃ ላይ ስንደርስ ሌላ ሙከራዎች ስላሉ ከሱ ውጪ እሱን ወደፊት እናወራበታለን ግን እንገናኝ ነበር። ሪሚክስ ከማድረግ ሐሳብ አለ ማለት ነው? አዎ አለ። አዎ አንዳንድ ሙከራዎች አሉ። የስብስቡ እንዴት ነበር የመጣው? አዎ ይኸውልህ የፋትሱና የሳምቦል እንዴት መሰለ እሱ መጀመሪያ አውዲዮ እንዳልኩ ይሄ ገበሬ በተሰኘው አልበሜ ላይ ዛ ላይ ነው የተካተቶ የተሰራው። እና ዜማና ግጥሙ ቅንብሩ ካለቀ በኋላ አዘጋጁ ሙድጌታ አባተ ምን አለ ለዚህ ዘፈን ለዚህ ውቤ ከረሜላ ለተሰኘው ስራ ፊቸሪንግ ያስፈልጋል ብሎ ክፍተት ስፔስ ተወ መሃል ላይ። እና በወቅቱ እንግዲህ የተለያዩ ነ ጆኒ ራጋ ነበሩ ብዙ አልነበሩም እንደሆነ በርከት ሳምቦ ዳለ ራሱ እንደዚህ ውስን ናቸው 1 2 3
ከነዚህ መካከለ እንግዲህ ካንተ ድምጽ ባንተ ሜጀር ስኬል ገብቶ ሊጫወት የሚችል ማን ነው ብለን ስንነጋገር ያው ሳምቮት ትንሽ ወደ ቤዝ ነት ከለሩ ስላለው እንት ሲል ፊቸር ሲያረክ እሱ የተሻለው ነው ብለን ደወልንለት አገኘነው አሰማነው ሙዚቃውን ያለውን ነገር በጣም ደስ አለው ወደደው ከዛ እዛው የራሱን ሐሳብ ውቤ ከረሚላ በሚለው በግጥሙ ሐሳብ መሰረት እንዴት ፊውቸር እንዴት መግባት እንዳለበት እዛው እንግዲህ እሱ ራሱ የራሱን መንገድ የሚገበባበት መንገድ እንትን አረጋ አስቀመጠ በቃ እዛው ስቱዲዮ ተገባ ማለት ጆኒ የሰል ስራዎችን ደሞ መለሰ ብለን እናያቸው በኋላ ወደ ሙዚቃ ስራዎች እንመለሳለን። እዚ ስኬች ያረካቸው የተለያዩ ነገሮች እንዳሉ ይታየኛል ከውስጥ። ሲምናል ባት ልብህን የሳቡት ምን ምንም እንደሆነ እስኪ ባጭሩ እኔና ወደ እነዚህ ስራዎች እንመለሳለን። መልካም እዚ እዚ ጋር እንግዲህ የተወሰኑ ስኬቾችን ይዣለሁ። እና በተለያየ ጊዜ ሰሯቸው ናቸውና እንድታያቸው ጋብዛለሁ። እሺ እሺ ፕሮፌሰር ናቸው። አዎ ፕሮፌሰር መስፍን ወልደ ማርያም እጅግ ማከብራቸው ማደንቃቸው ስራዎቻቸውንም የተወሰነ አነባለሁ እኔም ጋር አለ። በዛ ምክንያት እሳቸውን ብቻ ሳይሆን ሌሎችንም እዛው ውስጥ እንደምታዩ እጅግ ማከብራቸው ትውልድም ያከብራቸው ብዬ በራሴ የመረጥኳቸውን ስኬች አድርጌ ለራሴ እንደ ኮሌክሽን አስቀምጣለሁ እንደዚህ። ኦ ጌታቸው ካሳ የድምጽ አንበሳ አይደለ? ለኔ እንደዛ ነው እንግዲህ አይደለ? ጌታቸው ካሳ የድምጽ አንበሳ ነው ማለት ነው። በጣም እኔ በጣም ትልቅ እንደ ሮል ሞዴል የማየው ድምጻይ ነው። መጀመሪያ ሙዚቃን ስጀምር በሱ ዘፈን በትዝታው ነው መድረክ ላይ ከመጀመር ጊዜ በልጅነት የወጣሁት ጋሽ ሸቱ ጥሩ ነው ነው እጅግ ማከብረው ሰው ነው እሱም ብዙ እሱም እንደዚሁ ብዙ ነገር የሰጠን ሰው ነው በስል ዛክ አርት ስኩል እያለን ከዛም በኋላ አለው አሌክስ ማልበል አሌክስም እንደዚሁ እንግዲህ እጅግ እንግዲህ በጣም ማደንቀው ደራሲ ነው ሁሉም ይስማማበት ስሜቱን አግኝተዋል በቃ ያወራል ነው በቃ እነት ለምን ያወራሩ ልክ ነው ልክ ነው አክቹአሊ አሁን እኔ ዩቲዩብ ላይ እንደዚህ እንደዚህ ካሉ ነገሮች ነው ስክሪንሾት አድርጌ እዛ ነው መሰራቸው በሚመቸኝ ለኔ በይሆናል በሚለው መንገድ ሷባቴ ነው ሱም ይገርማል ሳሊ ነበር በልጅነት ያለው ወይት እንደና ያለው ግን እሱም በነበረበት ጊዜ እንዲሁ የለምድ ሳሊ ነበር አሄ ወደ ድሮይንግ ደረጃ ታቋለህ ወዳጅ ነው በጣም በነገራችን ላይ አብሮ አደገኝ ነው አገኝማን አገኛው አዎ ትክክል ነው አምባ ነኝ አምባ ልጅ ነኝ አባቴም ወታደር ነው እዛ ማማ ውስጥ እንግዲህ ስዕልም ስንጀምር እዛ በነበረው ክበብ ውስጥ አብረን ነበር አርት ስኩልም አብረን ነው የተማርነው አሁን እንግዲህ አገይ ትልቅ ሰው ሆኗል ታላቅ ሰው ሆኗል ይታገሱ አምባ ያምባልሻ ታገሱ ጌትነት ስም ያምባልሽ ሳዲዮ ጋዩ አያለ አው ወጥ በእኛድ ቢኖ ሱድ ምን ያለ ሱም ብዙ ጋዩ አያለ ማለት ብዙ ኩ ቴምብር ስራዎችን የሰራ ግራፊክስ ዲዛይን አርቲስት ነው ኤፍሬም ሲዮ ኤፍሬም ሲዮ የግሪክ ፈላስፋስ መስልት በነገራችን ላይ ከኤፍሬም ጋር እሺ አሁን በሂደት ላይ ወደ 10 አመት የደረሰ የሙዚቃ አልበም አለኝ እዛ ላይ ከሱ የሱ ሁለት ግጥሞች አሉ አንደኛው እዚ ምን የሚለው መሰለ ፍቅር እዚ ቦታ ፈገግ ብሎ ነበር የተሰኛ እንመጻ ማነግጥ መድብላል ያንን ወደ ዜማ ቀይረው ብሎኝ ወደ ዜማ ቀይረው እኔ የሰራሁት አሁን በሂደት ላይ ባለ የሙዚቃ አልበም ውስጥ የተካተተ ሁለት ስራዎች ሰጥቶኛል እና ወደ 10 አመት ብዙ ብዙ ሌላ ታሪክ አለ እና ከጥሩ ወዳጅ ነው እንትናም ኤፍሬም ሲዩም ነው ሸጋ ነው ከረሚላ ከረሚላ እንግዲህ የስኬቾቹን ወይም ደግሞ የወረቀት ስራዎቹን ሲያሚ ካላችሁ ሙያ ሲያሚ ልትነግረኝ ትችላለህ ይህ ፔን ስኬች ነው ወይ ደግሞ ፔን ስኬች ድሮይንግ ከስኬች ትንሽ ወደ ድሮይንግ ከፍ ያለ ማለት ነው እና ያው ሪያሊስቲክ ነው ሪያሊስቲክ ፖርትሬት
ነው በጣም አድንቅ ያለው እነዚህንም ስራዎችን ጥቂት እናይና ሲዞር ዞር እንላለን አሻለም ደስ ይለኛል ሶስቱም ላይ ተመሳሳይ ነገር ይታያል ከሻማ ጋር ተያዘ እንግዲህ እኔ ከሻማ ጋር ሻማን ሲምቦሊክ አድርጌ እንደ ወይ ደግሞ ሪፕረዘንት ነው ይባለው ምልክት አድርጌ ሐሳቦችን ብዙ ሐሳቦችን ይገልጽልኛል ሻማ የውበትን ከንቱነት ለማሳየት ለምሳሌ አሁን ውበት አለች እዚህ ጋር ተክዛለች የሆነ እንትን ስለ ያለችው እና ህይወት ወደርድም ጠላንም እንግዲህ ልክ እንደ ሻማ ቀልጦ ቀልጦ ማለፍ አይቀር ውበትም ረጋፊ ነው ውበትም ይረግፋል አንድ ቀን ይረግፋል ለማለት ነው ዚም ጋር እንደዛ ነው እንግዲህ ማሳብ አለበት ሻማው አለ በዛ ደግሞ ከጀርባ እንግዲህ አይን አይን አርግ ያለው እንግዲህ በዛ ውስጥ እንግዲህ በህይወት ውስጥ በሻማ እንደ ህይወት ጉዞ ብናየው አንድ ሻማ እንግዲህ ይለኩሳል ህይወት ይለኩሳል እንወለዳለን እዛ እየሄደ እየሄደ ግን እስኪ ከሳስም ድረስ አሁን እየከሰመ ነው ይሄ እየቀለጠ ነው ዚም ጋር ሌሎች ፊገራቲቭ የሆኑ ነገሮች አሉ እና ግን ሁሉ ጊዜ ዎች አለ ማለት ተመልካች አለ አይን እንግዲህ ያው የህሊና አይን አለ እግዚአብሔር አይን አለ የማህበረሰብ አይን አለ ትላየ እና እንደዛ ያርኩ ነው እንግዲህ አንድ አንድ አሳቦችን ለመግለጽ ከአዶዋ ጋር በተገናኘ አጋጣሚው ገርሞይ ነው የጋሽ አበራ ለማ ገጣሚ እና ደራሲ ጋዜጠኛ ጋሽ አበራ ለማ ግጥሙ የሳቸው ሆኖ ዜማው ደግሞ የራሱ ጌታቸው ካሳ የሆነ አገሬናት እንኳን የተሰኘውን ስራ እኔ እነሱን አስፈቅጄ ዛሬ 2 አመት 1 አመት ተኩል አካባቢ ሰርቻለሁ እና መገጣጠሙ ገርሞይ ነው ዛሬ ሀገሬናት እንኳን የተሰኘው ስራ በናሆም ሪከርድስ አማካኝነት ዩቲዩብ ላይ ይገኛል የብዙሃን እናት መጥጊያ የምንላት እማማናትና ሀገሬናት እንኳን የብዙሃንላት መጠጊያ የምንላት እማማናትና አገሬናት እንኳት የብዙሃን እንግዲህ ዮናስ አሁን ባምቢስ ደርሰናል ባምቢስ ወደ 88 89 አካባቢ እሺ እዚህ ቦታ ላይ ባርታቤ የሚባል ናይት ክለብ ነበር እዚህ አዎ መጀመሪያ ክለብ ስለ ጀመርከው የት ነው መጀመሪያ 80 አርት ስኩል ይያሉ ነው አክቹአሊ 86 87 እሺ እዛ በጣም ኪድ ነበር ልጅ ነበር ይቅርታ ልጅ ነበር ያን እሺ ጁዲ ክላስካል የሚባል ወደ ኦሎምፒያ አካባቢ አሃ እዛ ነው ጀመርከው እዚህ ጋር ደግሞ አስታውሳለሁ በደንብ ግርማ ከትፎ ቤት የሚባል ነበር በቃ እዚህ ጋር ግርማ ያለ ግርማ ከትፎ ቤት ሰንት እንደነበረ ዋጋው አሰማሽ አሰው ነበር ከትፎ ነበር ግርማ ከትፎ ቤት የሚባለው እዚህ አካባቢ እዚህ ጋር ነበር አዎ አካባቢ ነው ስለዚህ ባርታዴም እየሰራ ባርታዴ ዛጋ ነው ጎራትል ነበር ማለት እዚህ ጎራል ነበር አዎ እዚህ ጋርስ ሌላ ቤት ተጫውታል እዚህ አካባቢ የነበረ ቤት እዚህ አካባቢ ደግሞ እንደዚህ ዞር ብለ እሺ ፋልከን ናይት ክለብ ኦ ከዛ በፊት እዚህ ጋር ጥሩ ምግብ ነበር እዚህ ፍለፊት እዚህ ላይ አዎ እዛ ጋር ፍለፊት እሺ አየህ ጥሩ ምግብ ጥሩ ምግብም ተጫውታል አንድ አመት 93 ነው እሱ አሁን እንጂ 93 አመት ከዛ በፊት ግን እሺ ፋልከን 91 እና 92 ተጫውቷል ፋልከን እዚህ ጋር ያለው ነው ፋልከን እንደዚህ ዞረ ነው ወደ ላይ ጥሩ ምግብንም ማየት እንችላለን እሺ እሺ ስለዚህ ባርታዴዝ ያለ አለ ተዝታ ይወልዳል ግርማ ከትፎ እዚህ ያለ አዎ ተዝታ ይወልዳል ነው ተቆም ይገርም ነው አዎ 93 አመት ተምረ አማምሽይ ሀገራባት ነው አንቺስ ለብሽስ ማሙ አማምሽይ ሀገራባት ነው የጭንቀኛ ዝምብሎ ይጠብኛ አልቻልኩም እኔ ስስፋሽ ባይ ዘፈን 93 ነበር የወጣው አስታውሳለሁ እንደውም ኤፍሬም ታምሩ መጥቶ እዛ ተገናኝተን ጥሩ ነገር ማለት ባርታዴ አሉ አሁን ሰዎቹ አዶ ነው ለረጅም ጊዜ ነው አሁን በስንት አመት ይመስለው ምግብ ያ ጥሩ ምግብ እንዳልኩ ጥሩ ምግብ እዛ ጋር ነው እዛ ጋር ነው አዎ ጥሩ ምግብ እዛ ጋር ከባንክ ቤቱ አጠገብ አዎ እዛ ጋር መልካም እዛ ሌላው ፋልከን ናይት ክለብ እሺ
በዚህ በዮርዳኖስ ወጥቶ ታልከ ናይት ክለብ አዎ ወቅቱ እንግዲህ ቤቱ የኃይሌ እየታደሰ ነው ኃይሌ ነበር እንዴ አዎ ዘጠናዎቹ ዘጠና ዘጠና ሁለት እንደዚህ እሺ ከጥሩ ምግብ በፊት እዛ ሰራ በነገራችን ላይ ታልከ ናይት ክለብ ብዙዎቻችን ማለት የዘጠናዎቹ ድምጻያን እሺ ዮም መኮንን ታምራት ደስታ ጌዲዮን ዳንኤል ብዙዎቹ ብቻ እዚህ ሰራ ነበር አብረን ከኃይሌ እየታደሰ ነበር ያኛ እሱም በእድሜ ከፍ ይላል ያኔ ቤቱ የሱ ነበር ዳልኩ ቅድም ወደ መጨረሻ አካባቢ ክለብ ስራዬ መጨረሻዎቹ አካባቢ ስራዬ ነበረው እዚህ ኮንኮርድ ሆቴል ነው ኮንኮርድ ሆቴል ማለት ይሄ ነው አሁን ዘመን ባንክ ያለበት ከዛ ምንድነው ዘመን ባንክ ነው አዎ ዳር ላይ ያለው እሱ እሱ ቦታ ኮንኮርድ የሚል ነበር ሬክላም በፊት ከታች ናይት ክለብ አለ ከታች እሺ እኛ ደግሞ እዚህ ፊል ለፊት ደግሞ ሌላ ናይት ክለብ አለ እዚህ በብዛት እንግዲህ የድሮ ኦልዲስ እና ስሎምና ሙዚቃዎች ነበር ምን ሰራይ ነበረው ከታች ድል በቃ ፍጹም ናይት ክለብ ላይ ያለው እዛው ነገር ሰራይ ነበረው እስከ 5 ሰዓት በጊዜ ነበር የሚያልቀው ግን ያኛው ይቀጥል ነበር እስከ 9 ክለቡ ማለት ነው አዎ ክለቡ ዛም ባንድ አለ ዚም ባንድ አለ በዛ ነው እንግዲህ ይሄ አሁን ቅሪቷል እንደምትቀጥቶ አለ እንግዲህ ምልክቶቹ እዛ ጋር የክለብ ምልክት ይታያል ወት ዳንስ ወንድና ሴት የሚደንሱ ያንንም ነበር እንዴ መልካም ጆኒ ኮንኮርድ ተራ ማነበረበት እዚካን እና ማነማ አብሮ ይጫወት ነው ላሁን ገብረየስ የሚባል አላሳዘነሽ ምን ኦ እሺ ታችኛው ይሰራ ነበር አስታውሳለሁ ከኔ በፊት ነበሩ እነሱ እሺ የሱ ወንድም ደግሞ አስናቀ ገብረየስ እሱ ረጅም አመት ነው ወንድምና ማስናቸው እንዴ ታዲያ ነው እንዴ አዎ ታላቅ ወንድሙ አስናቀ አላሳዘነሽ ሞይኔ አዎ ድጋሚ ሰርቶታል እንዴ ያረገ ዘፈን ነበር አቦቱ አዎ አዎ ትክክል ጀግናው ግርማ የሚባል በጣም ጎበዝ ማህሙድም እሱ ረጅም አመት ሰርቷል እንግዲህ የመጨረሻው እንዳልኩ ለመጨረሻው አካባቢ ክለብ ላቆም ስል ይሰራ የነበረው እዚህ ኮንኮርድ ሆቴል ነው ማለት ነው በጣም ትልቅ ስም ነበረው በጣም ትልቅ ዝና እንግዲህ ደብረ ዘይት መንገድ ነበር ድሮ የሚባለው ትክክል ያኔ እንግዲህ ያው አዎ ነው ደብረ ዘይት መንገድ ሆኖ ኮንኮርድ ነው ነበር እንደዚህ እና ይሄ ዘመን ባንክ የሚለው ያኔ ኮንኮርድ ነበር የሚለው ኮንኮርድ የለኛው በፊትም ሌላ ቢዝነስ ነው ሆቴል ነበር አይ ራሱ ነው እንጂ ኮንኮርድ እኮ ካላ ይሄ ሆቴሎች ነበር አልጋበ አንቺ ካልሽ ፍቅር ነው ፍቅራችንም ሄው ነው እምነታችን እውነት ነው ህይወታችን ጣፋጭ ነው ኦሄ ከረሜላ መንገዳችን ጠማ ነው ተስፋችንም ብሩ ነው ሀሳባችን አንድ ነው መድረሻችን ፍቅር ነው ኦሄ